Hi guys, Leonen ከLeo VFX ዛሬ እንግዲህ የአይክሎን 3D ሶፍትዌር ትምህርትን እንቀጥላለን። በዚህ የትምህርት ክፍላችን የምንጠቀልለው አኒሚሽን ቴምፕሌትን ነው። አኒሚሽን ቴምፕሌትን ሶፍትዌራችንን ከከፈትን በኋላ ኮንቴንት ላይ እንሄድና በሶስተኛ ደረጃ ላይ የሚሮጥ ሰው የሚመስለውን እሱን እንጫለዋለን። አረንጓዴ ከበራ አኒሚሽን ቴምፕሌት ላይ ነን ማለት ነው። ስለዚህ አኒሚሽን የሚለው ቴምፕሌት ሲመጣልን ከጎን ያለችውን ትሪያንግሏን በመጫን ዝርዝሮቹን እንከፍታቸዋለን ማለት ነው። ዝርዝሮቹን ስንከፍት ፐርሶና ሞሽን ፕላስ ሞሽን ፌስ እና ጀስቸር የሚል እናገኛለን። እነዚህ የተለያዩ ነገሮች ናቸው። ጀስቸር የሚለው ነገር የእጅን ያመለክታል። ለአክተራችን የተለያዩ የእጅ እንቅስቃሴዎችን የምንሰጥበት ነው። ስለዚህ እነዚህ የተዘጋጁ ቴምፕሌቶች ናቸው። አክተሩን ስትገዙ አክተሩን የሰራው ሰው አብሮ እነዚህን ይሰጣችኋል። ወይም ደግሞ እናንተ ራሳችሁ እነዚህን እንቅስቃሴዎች በአድቫንሱ ላይ ስንሄድ ማሳያችሁ ይሆናል። የራሳችሁን እንቅስቃሴ ከሰራችሁ በኋላ በዚህ መልኩ ሴፍ ታረጉታላችሁ። ሌላ ፕሮጀክት ስትፈልጉ ብድግ እያረጋችሁ መጠቀም ነው የሚሆነው ማለት ነው። እንደገና ለፌስ ላይ የምናገኘው ስክሪፕት ናቸው። እንደምታዩ እዚህ ጋር ስክሪፕቶች አሉ እንደምታዩት። እነዚህ ስክሪፕቶች የተለያዩ የፊት ኤክስፕሬሽኖችን የሚገልጡ ናቸው። ዲፕረስድ የሆነ አለ የምትፈልጉትን በቃ ፒስፉልም አለ ሰርፕራይዝድ የሆነ ሰው አለ ሳድ የሆነ ናቹራል። እነዚህ የተለያዩ የሆኑ የፊት ኤክስፕሬሽኖች ሰው ሲያዝን ሲደሰት ያለውን የፊት እንቅስቃሴ ፊቱ ሊኖረው የሚችለውን ገጽታ እነሱን የምናገኘው እዚህ አኒሜሽን ቴምፕሌት ውስጥ በፌስ ስር ነው። ሞሽን ደግሞ አክተሩ የሚኖረውን እንቅስቃሴ ማንኛውም አይነት እንቅስቃሴ ቢኖረው አክተሩ ለአክተሩ የሚኖረውን እንቅስቃሴ የምንሰጠው ነው። ሞሽን ፕላስም እንደዛው ነው። ፐርሶናም ደግሞ የቆመ ነው ሞሽን የለውም ግን አክተራችን አቋቋም አሁን እሷ የቆመችበት አቋቋምና እሱ የተቀመጠበት መቀመጥ እሷ የተቀመጠችበት መቀመጥ ይለያያሉ። አሁን እነዚህን ለአድቨርታይዚንግ ከቨር ለመስራት ለአንድ ማስታወቂያ ከቨር ለመስራት ከፈልገን ከሆነ በዚህ መልኩ አድርገን ፎቶአችንን እናወጣለን ማለት ነው። አሁን ይሄንን በፎቶ ባወጣው እዚህ ላይ ከዚህ በፊት እንዳሳየዋችሁ ቀጥታ ይሄንን እጫነዋለሁ ፎቶ ወጣ ማለት ነው። ስለዚህ ይሄንን ሴቭ የሚለውን ተጭኜ ፎቶውን ለምፈልገው ማስታወቂያ እዚህ ጋር ለተለያየው አድቨርታይዚንግ ልሰራ ከሆነ በምሰራው አድቨርታይዚንግ ላይ ፎቶሾፕ ላይ ወስጄ ከአድቨርታይዚንግ ጋር በዚህ መልኩ አቀናብረዋለሁ ማለት ነው። ከዛ ጀርባው ላይ ያለውንም እንደምታዩት አሁን ይሄንን እንዳለ ለእናንተ ሼር ባረጋችሁ ፕሮጀክቱን ከጀርባ ያለውን ያስገባውትን ሊዮ ቪኤፍኤክስ የሚለውን መቀየር ትችላላችሁ። አድቨርታይዚንጋችሁ በዚህ መሰረቱ እንዲሁም ደግሞ ላይ እንደምታዩት በቲቪው ላይ ያደረኩትን የአኒሜሽን መሰረታዊ ትምህርት የሚለውን እሱን ማስታወቂያውን እንዳለ መቀየር ትችላላችሁ ማለት ነው። አሁን ሁሉን በዝርዝር ለመመልከት እንደምንችል ኮንትሮል ኤን ብዬ እንደገና አዲስ ፕሮጀክት ጀምራለሁ። ከዛ አክተር ላይ ሄጄ ወደ ፍሮንት አመጣትና እንደገና ኮንቴንት ላይ ተመልሼ ሶስተኛ አኒሜሽን ቴምፕሌት ላይ ሄዳለሁ። ከዛ ከአኒሜሽን ቴምፕሌት ላይ ሄጄ ጀስቸርን እጫነውና እንደምታዩት እጅ አለ። አሁን የጃን ኤክስፕሬሽን ለመቀየር ከፈለኩኝ እናን ሲጬ እላዋላ ሳመጣው እንደምታዩት ቢጫው ቦክስ ይመጣልኛል። ቢጫው ሳጥን ይመጣል። እሱ ሲመጣ የመደመር ምልክቷ ሲመጣ በማውሴን ራይት ክሊኩን ለቀዋለሁ። እንደምታዩት እጇ በዚህ መሰረት ፖይንት የሚያደርግ ሆነ ማለት ነው። ስለዚህ እጆቹን የምንፈልገውን እጆቹን በዚህ መሰረት መቀየር እንችላለን ማለት ነው። እጇ ተከፍቷል እንደምታዩት። ስለዚህ እነዚህን አሁን ራሱ አኒሜሽኑ ላይ ከመጀመሪያው ወደ ሁለተኛው ይቀይረዋል አውቶማቲካሊ እንደምታዩት ማለት ነው። ስለዚህ እነዚህን አኒሜሽን ላይ ሄደን ማርዘም እንደምንችል አድቫንሱ ላይ እንዴት አድርገን ለብዙ ሰዓት መቀየር እንደምንችል እንቅስቃሴውን ፍሉድ እንዲሆን እንዴት ነው እንደ ውሃ የሚፈስ ማለት የሚንቀሳቀስ ተንቀሳቃሽነቱ በጣም ጥሩ እንቅስቃሴ እንዲኖረው እውነተኛ እንዲመስል እንዴት ማድረግ እንደምንችል አድቫንሱ ላይ በደንብ እናየዋለን። እሱን የምናገኘው እዚህ በታች በኩል እንደምታዩት አራት ማዕዘን ያለችው እሷን በመጫን ታይም
ታይም ላይናችን ይመጣል የአኒሜሽን ታይም ላይናችን እዛ ላይ ነው ፍሬሙን እናስተካክለው እናረዝመው እናሳጥረው ስለዚህ እሱን አሁን አልሄድም ወደፊት እናየው ይሆናል ከዚህ ቀጥሎ ደግሞ ያለው የፌስ ነው ወደ ፌስ ላይ እንምጣና ጄ ተጭኜ ፊቷ ላይ ይመጣል ነው ፊት የሚለው ላይ ሄጄ ፌስ የሚለው ላይ ሄጄ የፌስ ስክሪፕቶችን እንመልከት ኦኬ ፊቷ ላይ እንግዲህ ደስተኛ እንደሆነች ላድርጋት ብፈልግ ሃፒነስ የሚለውን ላይዋ ላይ እንደምናየው ቦክሱ ሲመጣ ቢጫው ቦክስ ላይዋ ላይ እንደምታዩት ፊቷ አሁን ለእናንተ እንዲሆን ብዬ ሪዞሉሽኑን ቀንሽዋለሁ የአኒሜሽኑን ሪዞሉሽኑን እንደምታዩት ሚዲየም ነው ላይ ያለው ሃይ ሪዞሉሽን ቢሆን ፊቷ ላይ ያለውን የፊቷ የተሰራበትን ጂኦሜትሪዎች ስለሚጨምረው እንቅስቃሴውና ኤክስፕሬሽኗ ከዚህ የበለጠ ይሆናል ማለት ነው። ብዙ ጊዜ የተለያዩ የብስኩት ማስታወቂያዎች ላይ የብስኩት ካርቶኖች ላይ የምናያቸው እንደዚህ አይነት ነገሮች በዚህ መልኩ ነው የሚሆነው። እዚህ ጋር ብስኩቱን ይዛ ቢሆን ያለችው ደስ ብሏት ይሄንን እንደ ቀደም ባየነው መሰረት ሄደን በፎቶ መልኩ እናወጣውና ሴቭ አድርገን እንጠቀመዋለን ማለት ነው። ሌላው ደግሞ ሞሽን ነው። አሁን ኤፍን በመጫን ፉል ሙሉ ሰውነቷ ላይ እንሂድና ሞሽን ላይ እንሂድና አንዳንድ ሞሽን ከትቼ ላሳያችሁ። እንግዲህ እዚህ ጋር ፋይሎችን ኦርጋናይዘር አረኳቸው። ብዙ አኒሜሽን እኔም ሪኮርድ ያረኳቸው አሉ የሰራዋቸው እንደገና ከሌሎች ከገዛዋቸው ጋር አብረው የመጡም አሉ። አሁን ከሷ ጋር የሚመጣ ማቲልዳ አብራት የመጣ አኒሜሽን አለ። ፐርፎርም ላይ ቢሄድ አሁን መለመን የሚለውን ወደ ጎን ትንሽ ዞር ላረጋትና በደንብ ማየት እንድንችል የሆነ ነገር እንዲገዛላት እየለመነች ቢሆን እንግዲህ እንዲመልኩ ብድግ አድርገን አኒሜሽናችን በዚህ መልኩ መጠቀም እንችላለን። እንደምታዩት ይሄ ለምሳሌ ቴምፕሌትን እንደምትሰሩ ላሳይ ነው እንጂ እንደምታዩት ቀሚሷ በጣም ስቲፍ ነው ጠንካራ ነው ምክንያቱም በደንብ እንደ ቀሚስ አልሄደም ትርግት ያለ ካርድ ነው የሚመስለው። እሱ ወደፊት እንዴት አድርገን እንደምንሰራው አድቫንስ ላይ ስንሄድ በደንብ እናየዋለን። ልብሷ በጣም እንደ ኖርማል ልብስ ከዚህ በፊት ስንጀምር እንዳሳየዋችሁ ፕሮጀክት ቴምፕሌት ላይ ልብሶቹ በተለያየ አይነት ያንን በማድረግ ልብሷ በስነ ስርዓት እንደውነተኛ ልብስ እንዲንቀሳቀስ ማድረግ እንችላለን። ስለዚህ አኒሜሽናችንን ዲፋይን አድርገን ሬንደር ከማድረጋችን በፊት ከማውጣታችን በፊት ሬንደር አድርገን ከማውጣታችን በፊት እነዚህን ሁሉ ዲቴሎች እንመለከታለን። አሁን ግን በዚህ ትምህርታችን እንድንጠቀልል የፈለኩት አኒሜሽን ቴምፕሌት ምንድነውና በውስጡ ምን ይገኛል የሚለው ነው። ይሄን ደግሞ አሁን እንደተረዳችሁ እርግጠኛ ነኝ እናንተ እንግዲህ ኮንቴንታችሁ ላይ በመሄድ አኒሜሽን ቴምፕሌታችሁ ላይ በመግባት የተለያዩ ቴምፕሌቶች እያወጣችሁ አክተሮቻችሁ ላይ በማድረግ ፕራክቲስ አድርጉ። በሚቀጥለው ትምርታችን ስቴጅ ሚለውን እንመለከታለን። በሱ ትምርታችን እስከምንገናኝ ራሳችሁን ማለማመድ አትርሱ። እንደገናም ደግሞ ከዚህ በፊት ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉ ሼር አድርጉ። እንግዲህ በሚቀጥለው ትምርት እስከምንገናኝ ደና ቆዩ ጋይስ ባይ ባይ ጋይስ. Thank you.